ጥቅምት 24 በአሸባሪው ህወሓት የሰሜን እዝ ጥቃት በጀግንነት በተረፉ ጥቂት የሰራዊት አባላትና መሳሪያዎች የተመሰረተው የሰሜን ምዕራብ እዝ በአጭር ጊዜ ራሱን በሰው ኃይልና ሜካናይዝድ ትጥቆች በማደራጀት በደብረ ዘቢጥ፣ በንፋስ መውጫ፣ በመቄትና ጋሸና ታላቅ ተጋድሎ ፈጽሟል። በተለይም አሸባሪው በጋሸናና ሐሙሲት ይተማመንባቸው የነበሩ ምሽጎችን ደረማምሷል። ለዚህ ጀግንነትም በሁመራ ከተማ በተዘጋጀ የምስጋና መርሃ ግብር በምርጥ ተዋጊ አዋጊና ድጋፍ ሰጭነት ለሰራዊቱ አባላት ሜዳይና እውቅና ተበርክቶላቸዋል። መርሃ ግብሩ ሰራዊቱ ላስመዘገበው ድል እውቅና ለመስጠትና ለቀጣይ ግዳጅ የማዘጋጀት ዓላማ ያለው መሆኑን የሰሜን ምዕራብ እዝ ዋና አዛዥ ጀነራል ጌታቸው ጉዲና ተናግረዋል። ሁለተኛው የዛሬ በዓል ዓላማ ለቀጣይ ግዳጅ ሙሉ ዝግጅታችንን ያጠናከርንበት፣ ለቀጣይ ወሳኝ ድሎች ጥንስስ የጣልንበት ምክንያት በማድረግ ነው። ያገኙት ሽልማት በየአደረጃጀታቸው አርያነት በመፍጠር ለላቀ ስኬት እንዲነሱ የሚያደርግ መሆኑን ተሸላሚው ኮሎኔል ስንታየው ሰይድ ይናገራል። ሉዓላዊነታችንን አስከብረን ጁንታው ቡድን ከአፋርና ከአማራ ክልል ዘርቆ የገባውን የመከላከያ የጁንታ አባላትን ሙሉ በሙሉ ደምስሰን ይህን እውቅና በመሰጠታችን ማለት ነው ያው ለሰራዊታችንም ለክፍላችንም ለአባላትም ጭምር ነው በጣም የደስታ እየተሰማን ያለ። በቤተሰባቸው አባል ለሀገር በተከፈለ መስዋዕትነት የላቀ ጀግንነት ሜዳይና የገንዘብ ሽልማት የተበረከተላቸው የሟች ቤተሰቦች ጀግኖች መስዋዕትነት የከፈሉላት ሀገር ድል በማድረጓ ኩራት እንደሚሰማቸው ገልጸዋል። ምሽግ ሳልሰብር አልወጣም ብሎ በ21 ከቀኑ 6:30 ላይ ተመቶ ያረፈው 5:30 ደውሎ ጨርሰናል፣ ምሽግ ሰብረናል፣ ጋሸና መስናል እየሄድ ነው እያለን ማለት ነው ከዛ ያጠነና ዞሮ ዞሮ ያማለ ሞቴት የማይቀርም ሀገሩን አሻግሯታል። ዛሬ በሰላም ኖረን ይችን ሀገር አልፈን እንድንመጣ ያደረገን ወንድማችንና እንደ ወንድማችን አይነት ሰዎች ናቸው። ካለ እነሱ ህይወትም የለንም። ስለዚህ እዚህ ጋር ለተሰጠን ሜዳሊያም ሽልማት እኛንም ከሀዘን የሚያጽናናን ነው። ለተሸላሚዎቹ የእንኳን ደስ አላችሁ መልእክት ያስተላለፉት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለሀገር የተከፈለው ዋጋ ታሪክ የሚዘክረው መሆኑን ተናግረዋል። ደብረ ዘቢጥን የመሰለ ዝንጀሮ የማይወጣው ገደል ወጥቶ ወርዶ ጠላትን ወደ ጋሸና የከተተ በመጨረሻም ጋሸና ላይ የደመሰሰ እና አጠቃላይ ለሰራዊታችን ለሚያደርገው የመልሶ ማጥቃት ስራ ምቹ ሁኔታ የፈጠረ ጠላትን ሌላ ግንባር በመፍጠር የወጠረ ጀግና እዝ መሆኑን መዘንጋት የለበትም። ዛሬ የተሸለሙ ጀግኖችም በዚህ ሂደት አልፈው የተሸለሙ መሆናቸውን በመከራ ውስጥ በሞትና በሕይወት መካከል ባለ ሁኔታ ውስጥ የሰሩት ጀግንነት በመሆኑ ለዛ እውቅና የተሰጠው በመሆኑ እናንተም ልትኮሩ ይገባል። ሀገሪቱ በጦርነት ውስጥ ሆና የማይበገር ሰራዊት ገንብታለች ሲሉም ሰራዊቱ ጦርነቱን በመጨረስ ዘላቂ ሰላም ማረጋገጥ የሚያስችል ቁመና ላይ እንደሚገኝ ጠቁመዋል። በእውነቱ ጦርነት እየተዋጋን አሁን የገነባነው ኃይል በጦርነት ውስጥ ለመገንባት በጣም አስቸጋሪ ነው። የቻልነው እኛ ነን። በመርሃ ግብሩ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኢታማዦር ሹም አበባው ታደሰ፣ የእዙ ዋና አዛዥ ጀነራል ጌታቸው ጉዲናን ጨምሮ የሰራዊቱ ቤተሰቦችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ለድሉ የበኩላቸውን ለተወጡ የፌዴራል ፖሊስ፣ የአማራ ክልል ልዩ ኃይል፣ የመንግስት ተቋማትና ግለሰቦችም እውቅና ተሰጥቷል። ለኢቲቪ ራሂል ፍሬው ጎንደር።